ود ተመልካቾቻችን ድንቅ ሀገር በድንቅ ሁኔታ በድጋሚ መጥተናል በአዲስ መልክ በዚህ ሳምንት በድንቅ ሀገር እናንተን ያስተምራችኋል ያዝናናችኋል ብለን ያልናቸው ፕሮግራሞቻችን እንደዚህ በባህል ልብሳችን ሞቅ ደመቅ ብለን ተገኝተናል ማለት ነው በጌዲዮ ባህል ጭፈራ ልክ እንደ ወትሮ እንደምናደርገው እነሱም እየተወዛወዙልን እኛም መሃል ገብተር ወዝ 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 ይያለ ነክነክ ይያለን ፕሮግራማችንን እንጀምራለን ማለት ነው ታዲያ ይህ ፕሮግራም እኛም አከባቢ ይምጣ እኛ ጋም ድረሱ ካላችሁን ገብታችሁ በዚህ ስልክ ቁጥር ደውሉልን ምርትና አገልግሎቱን ማስተዋወቅ ሲፈልጉ በድጋሚ በስር ባለው ስልክ ቁጥራችን እየደወላችሁ እኛም ማግኘት ትችላላችሁ ወደ ውዝዋዜ ምጭ አዎ ገደያ ፈዳንቻ ዳኖኒ ናቂ ዳባታ ገደያ Gede ya fe dan cha da no ne na ki da ban ta Gede ya fe dan cha da no ne na ki da ban ta Gede ya fe lo ta da no ne na ki da ban ta Gede ya fe lo ta da no ne na ki da ban ta Gede ya fe lo ta da no ne na ki da ban ta Gede ya fe dan cha da no ne na ki da ban ta Gada ba lo de ha yo Kola balo Gada bifom Gada bifom Gada bifom Gada hino aige kayo Angela balo Gada bifom Gada bifom Gada bifom Gada ola ya fulde Angela yoyo Gada bifom Gada bifom Gada bifom Bunira o ite bise Angela balo Gada bifo, gada bifo, gada bifo, jole bate suma shoba, angela galo. Gada bifo, gada bifo, gada bifo, gado no auweba, angega deo. Gada bifo, gada bifo, gada bifo, gada bioda ya fulde, angela balo. Gada bifo. Bonira ise bise Angela belo Gada bifo Gada bifo Gada bifo Jole bate suma shoba Angela yolo Gada bifo Gada bifo Gada bifo Gede afe elota danu ni nagidabata ውድ ተመልካቾቻችን ድንቅ ሀገር በድንቅ ሁኔታ እንደቀጠለ ነው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኤቲቪ ከደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጽህፈት ቤት ጋር በመተባበር የምናደርገው የድንቅ ሀገር ጉዞ በጌዲኦ ዞን እንደቀጠለ ነው ድንቅ ሀገሮች ነን ታዲያ ውቧ ማራኪዋ በጣም ድንቅ የሆነችው ጌዲኦ ላይ ለቱሪስት ምቹ ለኢንቨስትመንት ምቹ የሆነችው ጌዲዮን ላስቃኛችሁ ነው ምን ነው ቀደምክ እሳቸው ይንገሩን ካላችሁ አጠገብ ያሉ በእግረ መንገዳችን የጌዲዮ ዞን ዋና አስተዳዳሪ ጋር አብሬ ይገኛለሁ እንደምን አሉ እግዚአብሔር ይመስገን ሰላም ነው እግዚአብሔር ይመስገን ስሙት ለተዋወቅ ዝናቡ ወልደ ይባላለሁ የጌዲዮ ዞን ዋና አስተዳዳሪ ነኝ አው ጌዲዮ መተናል አጋጣሚ ፊት ለፊቴ ማየው ብዙ ነገር አለ ምንድነው የተወሰነ ነገር ቢሉት በጣም አመሰግናለሁ እንግዲህ ይሄ አንዱ የጌዶ የባህላዊ ምግብ አለ ከነዛ ከ17 በላይ የሚሆኑ ባህላዊ ምግቦች አሉ ከነዛዎቹ እነዚህ ጥቂቶቹ ናቸው ሁለት ዝምናያቸው ያኛው ዳራሮ ይባላል ይሄ ቡራቶ ይባላል ዳራሮ እዛ እንደምታዩ አንዱ ገብስ አለበት ቡና አለበት ማር አለበት ስለዚህ ይሄ እጅግ በጣም ውብ ማራኪ ጣፋጭ ሆነ የጌዶን አንድነት የጌዶን ጣፋጭነት የሚገልጽ ጌዶ በሚታመርታቸው ነገሮች በጋራ እንደተሳስራ እንደምትኖር የሚያሳይ መገለጫ ነው ዳራሮ በተጨማሪም ደግሞ
የአዲሱ አመት መሸጋገሪያ አመት በጌዶ ዳራሮ ተብሎ ይጣራል ጣፋጭነቱን ቀምሰን ይወዱክ ይቻላል በጣም በጣም ይቻላል እሱ ነው እንግዲህ አባዋራው ሳይቀር ቀምሰን ነገር አኛ ጋር አባገዳ አንስቶ ነው ተመልካቾች አባገዳ አንስቶ ነው የሚሰጠው ያው እኔም የሚሰጠው ያባገዳ ይሄ ያባገዳ ስለሆነ በሱ ስም ነው ማለት ነው የሚሰጠው በጣም ደስ ይለኛል አዎ ይሄ ሶስት አራት ጊዜ ነው የሚሰጠው ሶስት አራት ነው የሚሰጠው ቸኮልኩ ነው ኮለው ላክዶ ኤሆ ተባረክ አመሰግናለሁ ተባረክ እሺ ውድ ተመልካቾቻችን ሼር ላይክ ሰብስክራይብ የደውሉን መልእክት መጫን እንዳይረሱ ፕሮግራማችን በየጊዜው ባዳዲስ ይዘት እንዲደርሱት በአከባቢያችሁ እንድንመጣ ደግሞ #ድንቃገር ያከባቢያችሁን ስም የተለየ ባህልና ታሪካችሁን ኮሜንት አድርጉ የማንገባበት የለም እንዳልነው ድንቃገሮች ዛሬ የት ናችሁ ከተባልን በጌዲዮ ዞን ዲላ ከተማ ላይ እንገኛለን የለበስናቸው አልባሶች የጌዲዮ ባህላዊ ልብሶች ናቸው እንግዲህ እኛ የማህበረሰቡን ወግና ባህል እየገለጥን እያስተዋወቅን በድንቅ አገር ፕሮግራማችን እንደዚህ እናቀርባለን ድንቅ አገርን የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኤቲቪ ከደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጽሕፈት ቤት ጋር ለእናንተ እያደረስን እንገኛለን እንግዲህ ተመልካቾቻችን ልክ እንደ ወትሮ እንደምናደርገው ፕሮግራማችንን የምንጀምረው ተወዳዳሪዎቻችንን በማስተዋወቅ ነው ስለዚህ ወደዛ ልሰዳችሁ እሺ እንዴት ነሽ እግዚአብሔር ይመስገን ወደ ድንቅ አገር ፕሮግራም እንኳን በሰላም መጣሽ እንኳን ደህና ቆያችሁ እሺ አሁን ራሽን ታስተዋውቂልናለሽ ውድድራችንን ከመጀመራችን በፊት ተማሪ ነሽ ሰራተኛ ከስብሽ ጀምሮ ስሜ እንግዳሮ መዝሙር ዳዊት ይባላል ፋሽን ዲዛይነር ነኝ እንዲሁም ደግሞ ሞዴል ነኝ ኦኬ እሺ ባለሙያ ነሽ እሺ እሺ አንተስ እሺ እኔም አመሰግናለሁ ስሜ ይሳቅ ደሳለኝ ይባላል የጌዶ ዞን መንግስት ኮሙኒኬሽን ጉዳዮች መምሪያ የማህበራዊ ሚዲያ ሪፖርተር ነኝ እሺ ለግሩፓችሁ ስም ሰጣችሁታል ሰጥተናል እሺ ማን ነው ትባሉት ቱቲፈላ እሺ ምን ማለት ነው ቱቲፈላ ማለት የአካባቢ ስም ነው እሺ የዚህ የአርኪኦሎጂ ድንጋዎች የሚገኙበት አንዱ ስፍራ ነው ማለት ነው እሺ ቱቲፈላዎች እና መሰግናለን እንዴት ናችሁ እግዚአብሔር ይመስገን ሰላም ናችሁ እግዚአብሔር ይመስገን የእናንተን ስም ለስማ እሺ እምነት አየለ ባላለው ማህበራዊ ሚዲያ ላይ ነው የምሰራው ያንተስ የኔ ስሜ ደሳለኝ በቀለ ይባላል የዲላ ዩኒቨርሲቲ የጌዶ ቋንቋና ስነ ጽሁፍ ትምህርት ክፍል መምህር ነኝ ኦኬ ተጨማሪ ደግሞ የጌዶ ዞን ወጣቶች ማህበር ፕሬዝዳንት ነኝ በጣም ስለዚህ ከፕሬዝዳንቱ ጋር ነው ዛሬ ውድድራችን እንዴ ብዙ ነገር አለው እኮ የግሩፓችን ስም ያለው ሶንጎ ነው ሶንጎ ምን ማለት ነው ሶንጎ ማለት የዳኝነት ስፍራ ማለት ነው የጌዲኦ ባህል የዳኝነት ስፍራ ነው ሸንጎ የሚቆሙበት ስፍራ ሶንጎ ይባላል እና መሰግናለን ግን በዚህ አጋጣሚ ድንቅ አገሬ ሰብስክራይብ አድርጋችኋል አዎ አድርገናል እርግጠኛ ነሽ ስልክሽን ይዘሻል አዎ ይዣለሁ ግን ነጥብ ስለሚያሰጥ ነው ይዛል አርጋ እኔ ይያለሁ አርጋለሁ ታሳየኛለ አርጋ አርገሻል አርጋቸዋል ዩቲዩባችንን የደወል ምልክቷን ለተጫኑን ተወዳዳሪዎቻችን ዛሬ 50 50 ነጥብ ሰጥተን ነው የምንጀምረው 50 አላችሁ 50 አላችሁ ተግባባን ህግና ደንቡን አንድ ጊዜ በደንብ አዳምጡኝ እያንዳንዱ ቦታ ተያይዛችሁ እሷን ጥለ መሄድ አትችልም እሱን ጥለሽ መሄድ አትችልም ከከበዳችሁ እንኳን ያው መተዛዘል ይቻላል አይደል ነው መደጋገፍ ይቻላል አዎ እንጂ ተጣጥሎ መሄድ ነጥብ ያስቀንሳል 2015 ላይ በጌዲዮ ዞን ከአካባቢ ባህላዊ ቅርስ በመባል ዩኔስኮ ላይ አስመዝግባለች እኚህን ቦታዎች በወፍ በረር በእግረ መንገድ በተለያዩ ውድድር እናሳያችኋለን ካንድ እስከ 16 ጥያቄዎች አሉ። እነሱ ካልመለሱ ዝም ነው። እናንተ ከመለሳችሁት 25 ነጥብ ነው። የነሱን ስትመለሱ የራሳችሁን ስትመለሱ 50 ነው። እናንተም እንደዛው። ካንድ ቁጥር እስከ 16 ቁጥር አለ። የፈለከውን ጥያቄ የመምረጥ መብት አለ። ምረጡ። 8 ቁጥር። 8 ቁጥር በየዲዮ ብሔር ባህላዊ የጋብቻ ስነ ስርዓት ውስጥ አራቱን ጥቀስ። ቡታ እ? ቡታ ቡታ ሐዋዴ ሐዋዴ ካራ ካራ ዋራዬ 50 ነጥብ ሁሉ ተመልካቾቻችን የመጀመሪያውን ሰብስክራይብ በማድረጋቸው 50 50 ነበራቸው የመጀመሪያውን ጥያቄ ደግሞ መልሰው 100 አድርገውታል ከአንድ እስከ 16 አለ ከነዛው ውስጥ የፈለጋችሁትን ቁጥር ጥሩልኝ አሰር የጌዲዮ ብሔረሰብ ባህላዊ ምግቦች እና መጠጦች ውስጥ አምስቱን ጥቀሱ
ورامو قنچسا كيبو كمتت سوست ملي تقصص سوست كمتت دغمو بوكا بوكا ماريسا نسي بوكا ماريسا امس تاكسوال بلبلو بلبلو تملكاچوچاچن يطيقناچون طياقيوچ بتككل ملساوتال 50 نطف ጥያቄ ቁጥር 6 ጥያቄ ቁጥር 6 የምስል ጥያቄ ነው ይሁታ የት ነው በደንብ ያው እሄ ወናጎ ወረዳ ወናጎ ወረዳ ቱቱፈላ ተክል ድንጋይ ቱቱፈላ ተክል ድንጋይ 50 ነጥብ ተመልካቾቻችን እዚህ ጋር እዚህ ሀገር መሳሳት የለም እንደው ተመልካቾቻችን 50 ነጥብ በትክክል መልሶታል ወደ እናንተ ስመጣ ምረጡልኝ ከአንድ እስከ 16 ሁለት የጌዶ ብሔር ባህላዊ አስተዳደር ስርዓት በስንት ይከፈላል ምን ምን ናቸው በሶስት ይከፈላል እሺ በሁለት ይከፈላል እሺ ብልባላና ላላና ይባላል ማሻሻያ ደቂቃ ላይ አጥ አለ አሎ ደቂቃ 30 ሰከንድ አለ ተጠቀሙ ድላችሁ ባይላዊ አስተዳደር በሶስት እሺ ሱቡ ዲቃታና ሱብቻ ዲቃታና The time is up. ትመክሩታላችሁ? አሁን መክራለሁ። እሺ በሶስት ይከፈላል። እሺ በሶስት ይከፈላል። እሺ አኮመኖዬ አኮመኖዬ ጎሳሎና ጎሳሎና ባለ ጋዳ ጋዳ አሳግል አኮመኖዬ ጎሳሎና አዎ ባለ ጋዳ ባለ ሲስተም ባለ ስርዓት ባለ ስርዓት ባግባቡ 5 ነጥብ ያገኛሉ ተመልካቾቻችን 5 ነጥብ ቦነስ አፍሰውታል ኢንቨስት ለማድረግ ወደ ጌዲዮ ዞን ከመጣችሁ ሁሉም ነገር ሁሉም ምቹ ሁሉም ዝግጁ ነው ምክንያቱም ለእናንተ የሚሆን ነገር አዘጋጅተናል ያለ ምንም ቢሮክራሲ እንቀበላችኋለን ይላል የዞኑ አስተዳደር መንግስት ድንቅ አገሮች ነን ውድ ተመልካቾቻችን ሶንጎና ቱቲፈላ በሚያደርጉት ውድድር ሶንጎዎች በ75 ነጥብ ልዩነት እየመሩ ይገኛሉ ተመልካቾቻችን እዚህ የነበረንን ቆይታ ጨርሰናል አሁን ደግሞ የምንሄደው ቀጣይ መዳረሻችን ነው ቀጣይ መዳረሻችን አደባባይ ነው መሃል አደባባይ ላይ እንገኛለን እንቀጥላለን አንድ ሁለት ሶስት እንዳይቀድሙሽ በፍጹም በፍጹም እምነት አንቺ አንደኛ ነሽ አንደኛ አንደኛ ነይ ነይ እምነት ነይ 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 አንደኛ ነኝ እኛ ሶንጎዎች ነን ሁሉም አሸናፊዎች አይ ቱሪዝሙን ለማሳደግ ባህልን ለማሳደግ ዶ ከከለላችን አይደለም በአገር አቀፍ ደረጃ በተፈጥሮ የታደለች ነች እኔም ገብቼ አይቻለሁ እነት መስከር ነኝ ይሄን ነገር ለማሳደግ ዞኑ በቀጣይ ምን እየሰራ ይገኛል ከፌደራልስ ምን ይጣበቃል ከሱን ጀምር በጣም አመሰግናለሁ እንግዲህ እንደምታውቀው ጌዶ በጣም
ለቱሪዝም ምቹ የሆነ አካባቢ ነው። እውነት ነው። እጅግ በጣም የቱሪዝም ፖቴንሻል አለበት አካባቢ ነው። ኢንታክት የሆነ ያልተነካ የቱሪዝም ሀብት አለ ብለን ነው የምናስበው። ስለዚህ ይሄንን የተደመመው በርካታ የበርካታ ሀገሮች ተመራማሪዎች በመሰባሰብ አካባቢው ድንቅ እንደሆነ ለጌዶ ብቻ ሳይሆን ለዓለምም ጭምር ማስተማሪያም ይሆን የሚችል አካባቢ ነው ብለው እንግዲህ በዩኔስኮ 2015 ላይ ተመዝግቧል ማለት ነው። በዩኔስኮ ሰው ጫካን ያጠፋ ባለበት ጊዜ ውስጥ ጫካ ውስጥ ኖሮ ጫካን የሚያኖር ማህበረሰብ ነው የጌዶ ህዝብ ማለት ነው። ከዚህ ጋር ታይዞ እንግዲህ አንዱና ዋነኛው ነገር የቱሪዝም ፖቴንሻል መሆኑን ለቱሪዝም ብቻ ሳይሆን ለምርምርም ጭምር ሊሆን የሚችል አካባቢ እንደሆነ በአለም ደረጃ ሰፊ ስራዎች እየተሰሩ ነው ያሉት። እኔም በግሌ እንደ ተመራማሪ ሌሎችም በርካታ ተመራማሪዎቻችን በዚህ ላይ ሰፊ ስራ እየሰሩ ነው ያሉት። ነገር ግን እስካሁን ይሄንን አካባቢ በሚገባ ልክ አላስተዋወቅ ነው። ለጌዶ ሶስት ነገር ህይወቱ ነው ነው ምሉ ዛፍ፣ ቡናና እንሰት። እነዚህ ነገሮች ለጌዶ ህይወቱ ነው፣ ኑሮው ነው፣ ኢኮኖሚው ነው ነው የሚባል ሶ ሌሎችም በጣም ይሄንን አዶፕት ባደርጉ አግሮ ቱሪዝም የምንለውን በአለም ደረጃ በርካታ ሀገሮች እየሸጡ ያሉትን አግሮ ቱሪዝም በሚፈለግ መጠን ማሳየት የሚቻልበት ቦታ ቢባል ጌዶ ነው ማለት ነው። ዶክተርነት እንዳየሁት ከሆነ በጣም በተለይ ዛፍን አስመልክቶ አሁን ከለውጡም በኋላ በጣም ዛፎች እየተተከሉ ነው። በጣም የተለያዩ ቦታዎች በፕራይም ሚኒስትራችን ዶክተር አብይ አህመድ ባካቹ ዛፍ አሳድጉ ለጌዲዮ እዚህ ስመጣ ግን የሰማሁት ለጌዲዮ ህዝብ ይሄ ቀድሞም የነበረ ነው አሁንም ይተክላል ከዛፍ ጋር እንዳለው ቁርኝነት ብዙ ቦታዎች አሉ በድብቅ ይደው የሚቆርጡ እዚህ ግን ያ አይፈቀድም ይባላል። እሱ ላይ በደንብ ቢያብራሩ በጣም አመሰግናለሁ። እንግዲህ ጌዲዮ ውስጥ አንዱ ከመታየ ነገር ለሰው ልጅ ኮንቲኒቲ አንዱ ነው ዋንኛው ነገር ትዳር ነው። ሰዎች መጋባት አለባቸው። እውነት ነው። ጌዲዮ ውስጥ በሚስተር የሚፈልግ ባል ሲመጣ መጀመሪያ የልጅቷ አባት የሚጠይቀው ምን አክል ዛፍ አለው ብሎ ብር አለው መኪና አለው አይልም። ዛፍ የሚተክል ነው ልጅ ይላል። አዎ የሚተክል ነው ዛፍ አለኝ የእርሻ መሬት አለኝ ይላል። ያቺ ትልቋ ኮንፈርሜሽን ናት ማለት ነው። ዛፍ ካለው በቃ አካባቢውን መያዝ የሚችል ማስተዳደር የሚችል ነው ተብሎ ነው የሚወሰደው ማለት ነው። የከተማ ልጅ ተበላ የጌዲዮ ልጅ ለታገባ መጣ ዛፍ ከሌለ በቃ ምንም የለው ማለት አይችልም። ምንም ንብረት የለው ማለት አንድ ምትቆርጥ ከሆነ 10 ቦታው ላይ ተካ ነው ምለው። ይሄንን አካባቢ በመመዝገቡ ጌዲዮ ሳይሆን የታደለው ዩኔስኮ ነው የታደለው ብሏል ጠቅላይ ሚኒስትራችን ማለት ነው። ዩኔስኮ ነው የታደለው ትክክልም ነው ደግሞ። እንግዲህ ተመልካቾቻችን አደባባይ ብለን እንዳል ነው እዛ ቦታ ላይ ደርሰናል። ፕሮግራማችን በአማረ ሁኔታ እንደቀጠለ ነው። ናፊሻ ምን ትላለህ? እንግዲህ መስሻ በጣም ፕሮግራማችን በአማረ ቆንጆ ሆኖ እንደቀጠለ ነው። ውድ ተመልካቾቻችን አሁን ያለንበት ሰላም ለኢትዮጵያ የተሰኘ አደባባይ ላይ የሰላም ሚኒስተር ሰላም ስለሆንን ጌዲዮስ ጋር ከፍተኛ የአብሮነት የአንድነት ሰላም ስለሆንን ይሄንን አስመልክተው ላለፉት አመታት በጣም በሰላም ሁኔታ ሁሉ ጊዜ የጌዲዮ ህዝብ ሰላም ስለመሆኑ መሰረት አድርገው የሰላም ሐውልት አደባባይ ለጌዲዮ ህዝብ ተሰጥቷል በዲላ ከተማ። እንግዲህ ተመልካቾቻችን ሁሉም ስፍራ ላይ ሰላም አስፈላጊ ነገር ነውና በዚህ አጋጣሚ ሁላችንም ቦታ ላይ ሰላምን እየተመኘን ጥሩ የሆነ ነገር እንዲኖረን ማስተላለፍ እንፈልጋለን። እንደንተም በየአካባቢያችሁ ሀገራችሁ ሰላም አንድነት መስረታችሁ የፌዴራል ሚኒስተር ሆነ ያካባቢያችሁ ሰው የሰላም አምባሳደሮች ናቸው እንዲሏችሁ አድርጉልን። ሰላም ፈላጊዎች ነን ድንቅ ሀገሮች። በዚህ ዙር ሰንጎች 50 ነጥብ አምጥተው ነጥባቸውን ከፍ አድርገዋል። ጥያቄ ቁጥር መምረጥ ትችላላችሁ። 3 ጥያቄ ቁጥር 3 የምስል ጥያቄ ነው። የምስል ጥያቄ ነው። ጉዳዩ የ50 ነጥብ ነው። አንድ ደቂቃ ነው ያላችሁ። እቴጌ ዘይዲቱ እቴጌ ዘውዲቱ እቴጌ ዘውዲቱ እቴጌ ዘውዲቱ እቴጌ ዘውዲቱ አይደለም።
15 ሰከንድ 10 ሰከንድ 9 ሰከንድ ውድ ተመልካቾች እንግዲህ አሁን እንግዲህ 25 ነጥብ ለማግኘት ልጅ ያሱ ውድ ተመልካቾቻችን የኢትዮጵያው ትንሹ ንጉስ ልጅ ያሱ ምን ነው ልጅ ያሱ እቴጌ ዘብዲቱ ሳቁባቸው ነው እናመሰግናለን ልጅ ያሱን 25 ነጥብ ለነሱ እሺ ወደ እናንተ ጥያቄ ልሰዳችሁ ከአንድ እስከ 16 ቁጥር መረጡ አንድ ጥያቄ ቁጥር 1 የጌዲዮ ዞን መቀመጫ የሆነችው የዲላ ከተማ በስንት ዓመተ ምህረት ተመሰረተች የቆረቆራትስ ማን ነው 1903 የቆረቆራት ደግሞ በደቻው ድ አሳክል ተመልካቾቻችን በትክክል መልሰውታል ማለት ነው 50 ነጥብ አግኝተዋል ውድ ተመልካቾቻችን በትክክል መልሰውታል 1904 ነው ዲላ ከተማ የተቆረቆረችው የቆረቆሯት ደግሞ ባራምባራስ በደቻ ውዶ ናቸው እናመሰግናለን እንግልጥል ከእናንተ ጋር ጥያቄ ቁጥር 12 ጥያቄ ቁጥር 12 በጌዲዮ ዞን ውስጥ የሚገኙ በዩኔስኮ ከተመዘገቡ ባህላዊ መልካ ምድሮች ውስጥ የት አከባቢ ይገኛሉ ምን ናቸው እሺ በወናጎ ወረዳ የሚገኝ እሺ ቱፋላ ተክል ድንጋይ በወናጎ እሺ በዲላ ዙሪያ የሚገኝ እሺ ብርብሮታ ጥቅጥቅ ደን እሺ በይርጋጨፈ ወረዳ የሚገኝ እሺ ጫልባቱ ትቲ ተክል ድንጋይ እሺ በቡሌ ወረዳ ባሱራ መካነ መቃብር ተመልካቾቻችን 50 ነጥብ እናመሰግናለን አከባቢያቸውን የሚያቁ ልጆችን እናበረታታለን ወደ እናንተ ጥያቄ እንግባ አሁንም ምረጡልኝ ከአንድ እስከ 16 13 ዋው የምስል ጥያቄ ነው ዋው የት ነው? ጮርጮራ እድል አለ አንድ እድል ተነጋገሩ ደቃችሁ ስኬል ከተጠቀሙ ጎርጎራ እኮ ቪዲዮ ውስጥ አይደለ? አዎ ጎርጎራ አማራ ክልል በቅርቡ ደቃችሁ ስም ደቃላችሁ ሰላሳ ሰከንድ አላችሁ ሁሉንም ለጨረሳችሁ ነው እንዴ? ሁሉንም እየጣራ ሊደርስበት ነው። ጎርጎራ ቹቹራ ቢይ አስቸጋሪ 15 ሰከንድ 5 ሰከንድ The time is up አለቀ ተሞክሩት አላችሁ ሪዞርት ነው ግን ሲሞን ሬስቶራንት ሪዞርት 40 ሚኒት ላይ ያለ ሪዞርት ነው እሺ በመስረድ ድንጋይ ተጣለው በክብሩ ዶክተር አብይ አይመድ ነው ነጥብ አሰጥ እሺ ውድ ተመልካቾቻችን ይሄን አለማወቅ ያሳዝናል በእኛ ትውልድ በእኛ ዘመን የተሰራ ነው ይህ ቦታ በደቡብ ምዕራብ ኢትዮጵያ የሚገኝ ሲሆን ሐላላ ኬላ ይባላል ይህ ቦታ የተሰራው በክብሩ ጠቅላይ ሚኒስትራችን ዶክተር አብይ አህመድ አሊ በሳቸው የተሰራ ነው ግን ይሄ ነጥብ አሰጥም አመሰግናለሁ ወደ ጥያቄያችን ልምጣ ጥያቄ ቁጥር 7 በጌዲዮ ብሔር
ባሉ አንፈታ ቤት የተቀመጠች እንስት ምን በመባል ትጠራለች? ጉርሱሚያ እ? ጉርሱሚያ ጉርሱሚያ ለከናው ተመልካቾቻችን 50 ነጥብ ጉርሱሚያ ትባላለች። እናመሰግናለን። ተመልካቾቻችን እዚህ ጋር የነበረንን ጥያቄዎች ጨርሰናል። ቀጣይ መዳረሻችን የሚሆነው ዲላ አደባባይ። No, ne, na, ki, da, ba, ta. Gede, ya, fe, elu, ta, da, no, ne, na, ki, da, ba, ta. ውድ ተመልካቾቻችን ድንቅ ሀገር በድንቅ ሁኔታ እንደቀጠለ ነው። አሁንም ያለነው በደቡብ ኢትዮጵያ ክልል ውስጥ በጌዲዮ ዞን ላይ እንገኛለን። አከባቢው ደግሞ ጨልባ ቱትቲ ይባላል። በድንቋ የጌዲዮ ምድር እንገኛለን። ታዲያ አጠገቤ የዞኑ ባህልና ቱሪዝም ኃላፊ ይገኛሉ። ስለተለያዩ ነገር እሳቸው ጋር የተወሰነ ነገር እንቆያለን። በመጀመሪያ ስማቸውን ጠይቄ ልመለስ። አቶ ደረቤጂ ነው ባላለሁ። የጌዲዮ ዞን ባል ቱሪዝም መምሪያ ኃላፊ ነኝ። ዶ ወደ አንዳንድ ጥያቄዎች ልምጣ። አከባቢን ለማስተዋወቅ ስንመጣ ያለን አከባቢያችን ላይ ይሄ በተለይ ዩኔስኮ ላይ የተጀመረው ስለቆምንባት ነገር የተወሰነ ነገር ይበል። አመሰግናለሁ። እንግዲህ የጌዲዮ ዞን እጅግ በጣም በተፈጥሮና በሰው ሰራሽ የቱሪስት መዳረሻ ቦታዎች የተለየ አከባቢ ነው። ዩኔስኮ እንግዲህ 8 የተለያዩ ቦታዎችን መዝግቧል። ከመዘገባቸው 8ቱ መካከል አንዱ የጨልባ ቱትቲ የትክል ድንጋይ ሳይት ነው ማለት ነው። ስለዚህ እዚህ አካባቢ ላይ የምናያቸው ጠቅላላ ወደ 1565 ትክል ድንጋዮችን ማየት እንችላለን። እዚህ ቦታ ላይ እዚህ አካባቢ ብቻ። ስለዚህ በተለየ ሁኔታ ደግሞ እዛ ጋር ያለው ከ7.5 ሜትር በላይ ነው ካሉት ትክል ድንጋዮች ውስጥ ከፍ ያለው እሱ ነው ማለት ነው። ስለዚህ በሳይዝ ያንን ነው የሚመስለው። እንግዲህ እንደምታዩት ማህበረሰቡ ቅርስ ላይ የሚያደርገውን ጥበቃ መመልከት እንችላለን። አብሮት የኖረ ዛፉንም ምግቡንም እንደገና ደግሞ ቅርሱንም ከእንስሳት ጋር እንዲሁም ደግሞ ከተለያዩ አራዊቶች ጋር አብሮ ነው የሚኖረው። ስለዚህ ይህን ይጠብቃል ማለት ነው። በተለየ ሁኔታ ይህንን ደግሞ ለየት የሚያደርገው ትክል ድንጋዩ እንደምታዩት በፋሊክ ነው የተቀመጠውና በወንድ ልጅ ብልት ነው የሚታየው። ይሄ ማለት የኛ አባቶች ከዚህ በፊት የነበረውን የአርክቴክት ስራቸውንም ጭምር ማየት እንችላለን። ስልጣኔያቸውንም ጭምር እዚህ ላይ ማየት እንችላለን። አንዳንድ የተጻፉ ነገሮችንም ጭምር አያለው እዛ ጋር በትክክል። ይሄ የጽሁፉ እንግዲህ የፈረንሳይ አርኪኦሎጂስቶች ጥናት እያጠኑበት ነው። እሱ በይፋ የሚወጣ ነው የሚሆነው። ስለዚህ ሂደት ላይ ስላለ እነዚህም ጉዳዮች እዛ ውስጥ ተካቶ አብሮ የሚሰሩ ናቸው ማለት ነው። እንጂ ልሸከምሽ ነ ነ ልሸከምሽ ነ ነ ነ ነ ነ በ1904 ዓ.ም ላይ የተቆረቀረችው ዲላ ላይ እንገኛለን። ዲላዎች ነን፣ ኑ ጎብኙን፣ ለምንም ምቹ ነን። እናመሰግናለን። መሻ እንዴት ነበረ? ቱቲ ፈላዎች ተመልካቾቻችን በዝረራ 50 ነጥባቸውን ወስደው አሸንፈዋል ማለት ነው። እንግዲህ ተመልካ
ተመልካቾቻችን ፕሮግራማችን እንዲህ ባለ ባማረ ሁኔታ ሞቅና ደመቅ ብሎ በዲላ ከተማ ላይ ይሄንን በመሰለ ሁኔታ ቀጥሏል ማለት ነው። ውድ ተመልካቾቻችን ሼር ላይክ ሰብስክራይብ የደውሉን ምልክት መጫን እንዳይረሱ ፕሮግራማችን በየጊዜው ባዳዲስ ይዘት እንዲደርሱት በአከባቢያችሁ እንድንመጣ ደግሞ #ድንቃገር ያከባቢያችሁን ስም የተለየ ባህልና ታሪካችሁን ኮሜንት አድርጉ። እሺ ተጠሩልኛላችሁ 5 ጥያቄ ቁጥር 5 የጌዲዮ ዞን ከሚያጎራብቷት አከባቢዎች ወይም ዞኖች ውስጥ 3ቱን ጥቀስ። አንደኛ ኦሮሚያ ብሔራዊ ክልል የሚገኘው ምዕራብ ጉጂ ዞን፣ እንደዚሁም ደግሞ የሲዳማ ብሔራዊ ክልላዊ መንግስት፣ እንደዚሁም ደግሞ የኦሮሚያ ብሔራዊ ክልላዊ መንግስት አባያ ወረዳ። ተመልሷል። ጥያቄ መረጡ 9 የሚያመስል ጥያቄ ነው። አትሌት ደራርቱ ቱሉ የኢትዮጵያውያኖች የሰላም እናት አትሌት ደራርቱ ቱሉ 50 ነጥብ። ቁጥር ምረጡ 16 በጌዲዮ ብሔረሰብ ለስራ ሲወጡ ለማበረታቻነት በጋራ የሚጨፍሩት የሚዘፍኑት ዘፈን ምን ይባላል? ወንዶቹ ሜላ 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 አይደለም ገለለ። እንደምንም ብለው አግኝተውታል። እናመሰግናለን። በትክክል ተመልሷል። እኛ ጋር ጌዲዮስ ጋር ስራ ልማዳችን ነው፣ ባህላችን ነው። ወደ ስራ ስንሄድ ወንዶች የምንጨፍረው የራሳችን የምናዜመው ጌሌሌ ይባላል። እናመሰግናለን። ጥያቄ ቁጥር 15 በጌዲዮ ብሔረሰብ ሴቶች በማህበር ስራ ወቅት የሚዘፍኑ ባህላዊ ዘፈን ምን ይባላል? ዶኮ 2 አልመለሰም። ተመልካቾቻችን በአንድ ጊዜ ነው የእናቴንማ የቤተሰቦቼንማ አረሳም ብሎ 50 ነጥብ። እናመሰግናለን። ቀጣይ መዳረሻችን ሳሮን ሎጅ ዳይ። ውድ ተመልካቾቻችን ሼር ላይክ ሰብስክራይብ የደውሉን ምልክት መጫን እንዳይረሱ ፕሮግራማችን በየጊዜው ባዳዲስ ይዘት እንዲደርሱት በአከባቢያችሁ እንድንመጣ ደግሞ #ድንቃገር ያከባቢያችሁን ስም የተለየ ባህልና ታሪካችሁን ኮሜንት አድርጉ። ጌዲያፌ እሎጣ ዳኑ ኒናቂ ዳባጣ ጌዲያፌ ዳንቻ ዳኑ ኒናቂ ዳባጣ ጋዳባለ ፍድሃዮ አከለ ባሎ ስለ መልካ ምድሩ ስናነሳ የሚገርም ማየው ሁሉም ደን ይመስላል። ውስጡ ሰው ያለበት አይመስልም አከባቢው ላይና ሰው ግን ውስጡ እንዳለ ተወሰነ ነገር ቀደም ላይ አውግተኝ እስለሱ ነገር ተወሰነ ነበር። እንግዲህ እዚህ አከባቢ ማንንም ሰው ሲመጣ ሰው ያለ አይመስለውም ዛፍ ብቻ ያለ ነው የሚመስለው። እነት ነው እኔ ራሱ ሳልፍ እንደዛ ነው የሚመስለኝ። አዎ ምግብ ደግሞ ከየት ነው ህብረተሰቡ ራሱ ምግቡን ሊጠቀም የሚችለው? ይሄ ሁሉ ዛፍ ከሆነ ሰው ውስጡ ካለ እንዴት አይነት ኑሮ ነው የሚኖሩት የሚል ጥያቄ አለው። ስለዚህ የጌዲዮ ህዝብ ደግሞ እንዳጠቃላይ ለሶስት ነገሮች ቅድሚያ ይሰጣል። ህይወቱም ጭምር ስለሆነ ማለት ነው ዛፍ፣ ቡናና እንሰት። ስለዚህ ከእንሰት ደግሞ ቆጮ ያገኛል ምግቡን የሚጠቀመው ከዛ ነው ማለት ነው። ስለዚህ የተለያዩ ጉዳዮችን እዚህ ስንመለከት ሌሎች አካባቢዎች ሌሎች ዓለማት በጣም የከበዳቸው ነገር አለ። አንደኛው አጥራጥሮም ጭምር አልቻሉም ደንን ለመጠበቅ ዲፎረስቴሽንን ለመከላከል ማለት ነው። ሁለተኛ ደግሞ ህግ አውጥቶም አልቻሉም። በተጨማሪ ደግሞ የሰራዊት አሰልፎም ጭምር አልቻሉም። እኛ ጋር ግን ስትመጣ እዚህ ውስጥ ሰው አለ፣ ምግቡም አለ። ዩኔስኮም ለየት አድርጎ የመዘገበው ለዚህ ነው። ሌሎች አካባቢዎች ላይ ደን ተጠብቆ ነው የተቀመጠው፣ ታጥሮ ነው የተቀመጠው፣ ምንም ነገር ግን የለበትም። እዚህ ግን ሰው አብሮት ይኖራል፣ ዛፉንም ይጠቀማል። ከቆረጠ ራሱ ወይም ደግሞ ዛፍ የመቁረጥ ፍላጎት እንኳን ካለው ለባህላዊ አባቶች ባሉበት ቦታ ሄዶ አስፈቅዶ ነው። ካስፈቀደ በኋላ ነው የሚቆርጠው። ቢሆን እንኳን አይቻልም። ስለዚህ መቁረጥ የምትችለው
ቅርንጫፎች ይደራረቁትን ልትጠቀም ከሆነ ያንን ትችላለ። ከዛ ባሻገር ግን ዛፍ ቆርጣለው ብለ ምትነሳ ከሆነ ለዛፉ ተጨም ስለተከልክ ምናምን አይቻልም። ስለዚህ መትከል አለብህ ዛፍ እዛ ቦታ ላይ ስትተካ ብቻ ነው እንደ ልጁ ነው የሚያየው ዛፎቹን ማለት ነው። ስለዚህ ይሄንን ያለማቀፍ ያለም ህዝብ ተጠቃሚ እንዲሆን ዩኔስኮ ደግሞ ይሄንንም ያደረገው በተለየ ሁኔታ ይሄን አይነት ስርዓት ስላለው ነው። ባቦ የሚባል አንድ ስርዓት አለ። በዛ ስርዓት ውስጥ ችግኝ የመትከልና ለዛፍ የማድረስ ሁሉም ሰው ደግሞ እንዲጠቀሙ የሚያደርግበት ስርዓት ነው ማለት ነው። ቱ ተፈጥሮ ከጽታውን ካነሳን ዛፉን ይሄን የመሰለ ካነሳ በጣም ደግሞ የምንወዳቸው በስተመጨረሻም በኋላ ላይ ወደ ተመለካቾች መንጋብዛችሁ የርቀ ስነ ስርዓት አለ። ከዛ በተጨማሪ ትንሽ በዳሰሳ መዳሰስልን የተወሰነ ነገር አለ። መልካም እንግዲህ የጌዲዮ አባገዳዎች የባሌ ስርዓት በባሌ ስርዓት ውስጥ ነው የሚተዳደሩት። ህዝቡ የሚተዳደረው በዛ ነው። እዚህ የእርቅ ሰላም ስራዎች ስንመለከት የመጀመሪያው ቁጥር አንድ ሶንጎ አለ። ሶንጎ ማለት ሰላምን የምትሻማበት አካባቢ ማለት ነው። አንድ ዛፍ አለ፣ ጎጆ ቤት አለ። ጎጆ ቤቱ በሳር ነው። ሁለት በር አለው። በሁለቱም በሮች ደግሞ ክፍት ናቸው። መስኮትም በተመሳሳይ መዘጋት የማይችሉ ምክንያቱም ሰብአዊነት የሚሰማው ማህበረሰብ ስለሆነ እዛ አካባቢ ላይ ሰው ሊደክም ይችላል ተጉዞ፣ እንደገና ደግሞ ህመምም ሊያጋጥም ይችላል። ስለዚህ እዚህ ክፍት የሆነ ቦታ ላይ ሄዶ ሰላሙን ማረጋገጥ ይችላል፣ እረፍት ማድረግ ይችላል። ዳኑ ንናቂ ዳባታ ጌዲያፌ ኤሎጣ ዳኑ We'll be right back.
ውድ ተመልካቾቻችን ሼር ላይክ ሰብስክራይብ የደውሉን መልእክት መጫን እንዳይረሱ ፕሮግራማችን በየጊዜው ባዳዲስ ይዘት እንዲደርሱት በአከባቢያችሁ እንድንመጣ ደግሞ #ድንቃገር ያከባቢያችሁን ስም የተለየ ባህልና ታሪካችሁን ኮሜንት አድርጉ ኢንቨስት ለማድረግ የሚመጡ ሰዎችን እንዴት ማምጣት እንችላለን በጣም አመሰግናለሁ እንግዲህ ጌዶ አከባቢ ስለ ኢንቨስትመንት ሲታነሳ ሁሉም አገር ውስጥ ያሉ ባለሀብቶች ለመጀመሪያ የሚመጣው ነገር ቡና ነው እነሱ የቡና ፕሮሰሲንግ ቡና ሳይት መክፈት ሳይት ላይ ነው በቃ ቡና የጌዶን ቡና ማግኘት ስለአለበት ማለት ጌዶ ውስጥ ግን ኢንቨስትመንት ቢዮንድ ከዛ በላይ ነው ኢንቨስትመንት ጌዶ ዞን ከቡና ባሻገር ነው ቡናን የእርጋ ጨፈን ቡና ከረሜላ አርጎ ፕሮሰስ አርጎ መሸጥ የሚችል የትልቅ ኢንቨስትመንት አሁን ጌዶ ውስጥ እንደዛ አይነት ኢንቨስትመንት መሳብ ነው የሚፈልገው በመሰረቱ አቆመናል ከእሸት ቡና ኢንዱስትሪ ጋር ተያይዞ ኦልሞስት ከ300 በላይ የእሸት ቡና ኢንዱስትሪዎች አሉ ጌዶ ዞን ላይ የሚገርም ነው በጣም ብዙ አለ እጅግ በጣም 300 ከዛ ሲቀጥል ከ75 በላይ የሚሆን የደረቅ ቡና ኢንዱስትሪ አለ ማለት ከዛ ሲቀጥል የዱቄት ወፍጮዎች ወደ 20 የሚጠጉ የዱቄት ፕሮሰሲንግ ወፍጮዎች ወይም ኢንዱስትሪዎች አሉ ማለት አሁን ግን ምንፈልገው ፋብሪካው አሁን የሚንፈልገው ፕሮሰስ አርጎ ይሄንን ምርት ቡናን ወደ ተለያየ አይነት ቫልዩ አድ አርጎ ወደ ተለያየ አከባቢ ወደ ተለያየ ለሀገራችን ከረንሲ ላመጣ በሚችል ደረጃ ላይ እሱ ላይ እየሰራን ነው ያለ ነው ስለዚህ እዚህ አከባቢ ላይ በርካታ ሎጆች በጣም ያስፈልጋል በርካታ ሎጆች ያስፈልጋል ሎጅ ይኖራል በያቀጣው ያ በጣም ነው የሚያምረው እጅግ በጣም በዚሁ ልክ ግን አከባቢው እንደዚህ የለማ ነው ስለዚህ እነዚህ ሎጆች መቀጠል አለባቸው ደፍነትሊ በጣም ብዙ ሎጆች መምጣት አለባቸው እውነት ነው ማለት እነሱ ኢንቨስተሮች መጥተው እንዲያለሙ ምን ያስተላል በጣም አመሰግናለሁ እንዳጠቃላይ አንዱ አከባቢያችን እጅግ በጣም ለቱሪዝም ሰፊ ፖቴንሻል ያለበት ነው ፓርቲኩላርሊ ሰፋፊ ለውጭ ሀገር ዜጎች ሊሆን የሚችል ሆቴሎች ሎጆች ለሚገነቡ ባለሀብቶች እንደ ጌዶ ዞን አስተዳደርም እንደ ዲላ ከተማም በቅ ዝግጅት አድርገን እየጠበቅን ነው ማለት በቅ ዝግጅት አድርገናል ስለዚህ ይሄ ዲላ የሚያደርግ አይነት ኢንቨስትመንት ሳይሆን ባጭር ጊዜ ውስጥ ተጀምሮ ጠቅላይ ሚኒስትራችን እንደምለው ባጭር ጊዜ ውስጥ ተጀምሮ ባጭር ጊዜ ውስጥ የሚጠናቀቁ ፕሮጀክቶችን ይዞ ለሚመጡ ባለሀብቶቻችን እጅግ በጣም በጥሩ ሁኔታ ተቀብለን ለማስተናገድ ሰፊ እንቅስቃሴ ያደረግን ስላለ እንደ ሀገር በሀገር ውስጥም ከሀገር ውጭም ያሉ ባለሀብቶቻችን የዳስፖራ አባላት ዌልካም እንላቸዋለን ማለት ነው ስመጡ ተመልካቾቻችን እንግዲህ ከአደባባይ ተነስተን ደግሞ አሁንም ያለነው ዲላ ላይ ነው ዲላ ሳሮን የሚባል ሎጅ አለ በጣም ቆንጆና ውብ ማራኪ ነው እዛ ግቢ ውስጥ ነው አሁን የምንገኘው ተወዳዳሪዎቻችን ቱቲ ፈላዎች በሩጫ 50 ነጥባቸው ለፈፍ አርገው እዚህ ጋር ተገኝተዋል ማለት ነው አሁን ካሸናፊ ነው ምን ጀምረው ጥያቄውን ጠይቃቸዋለሁ 14 እና 4 ስንት መረጣችሁ 14 እሺ ቁጥር 14 የጌዲዮ ባህል አስተዳደር ስርዓት ያስተዳደር ወሰን በስንት ይከፈላል? ሁለት ጥንታዊና ዘመናዊ ባህላዊና ዘመናዊ አልመለስ ማስሞክራለሁ በሁለት እሺ ቢልባናና ጣላና ቢልባናና ጣላና አይደለም የጌዲዮ ባህላዊ አስተዳደር ስርዓት ያስተዳደር ወሰን በስንት ይከፈላል? በሶስት ስማቸው ስቦቲ ሮጋ ዲባቲ ሮጋ እና ሪቃቲ ሮጋ በሶስት ይከፈላል ይሄንን ይመስላል እና መሰግናለን ወደ እናንተ ጥያቄ ከመለሳችሁ ወደ መሪነታችሁ ነው የምትመለሱት ጥያቄ ቁጥር 4 ነው የቀረው ጥያቄ ቁጥር 4 ከመዲናችን አዲስ አበባ ዲላ ሴንት ኪሎሜትር ነው 365 ተቀበልኳት 365 በ50 ነጥብ
425 425 የትንቅንቅ ጥያቄ ነበረ። ድንቅ ሀገር ፕሮግራማችን እንደዚህ እየቀጠለ ነው የሚገኘው። እዚህ ያለነው ፕሮግራማችንን ኦር ጥያቄያችንን ጨርሰናል። ቀጣይ ደግሞ የሚሆነው የጌዲዮ ባህል ምግብ አለ። ያንን ምግብ መጀመሪያ እናስተዋውቅና ከዛ በኋላ ተወዳዳሪዎቻችን ደግሞ በመብላት ይወዳደሩልናል። Gedea fe elota dano ne na gida bata. Gedea fe elota dano ne na gida bata. እንደምን አሉ እናቲ? እንደምን ቆየ? ሰላም ነው? በጣም ደህና ነኝ። ስሙ ተለታወቅ? እሺ፣ ወዘሮ ደግፈች ሙርቲ የግዶ ባህል ዘመናዊ ሌሎ ማህበር ምግብ አዘጋጅ ነኝ። በጣም አመሰግናለሁ። ጌዲዮ ላይ እንግዲህ በጣም ብዙ የታወቁ ምግቦች አሉ። እዚህ ይሄ ያለው ብቻ አይደለም፣ ከዚህ በላይም አለ ይባላል። ልክ ነኝ? ኤስ፣ በጣም ለየት ያሉ ማአት ምግቦች መስራት ይቻላል። በዘመናዊ ደግሞ እሺ፣ በተለያየ ነገር መመገብ ይቻላል። እንደው ቢነግሩኝ ብዬ ከዚህኛው ጀምር። ከምን ይሰራል? ምንድነው? ቴስቱን ያቀመሱ? ኦኬ፣ ይሄ ማለት በጣም ቡራቶ ነው የሚባለው። ቡራቶ ማለት በአባገዳ በዓል ላይ ሰርሞኒ ላይ የሚዘጋጅ ቃልማላም እንደማለት ነው። ምክንያቱም እንደዚህ ጣፍጥ ፍሬያማ ሁን ማር በስውር እንደሰራ ነገሮች በስውር የተፈታ ይሁን እየተባለ የሚመረቅበት ልዩ ምግብ ነው። ቡራቶ ይባላል። ቡራቶ ይባላል። ይሄ ደራሮ ነው የሚባለው። ስም ሲወጣ ትልቅ ትርጉም ያለው በማሳ ላይ ጸጉር በቡና ስር የሚቀመጥ ያ ማለት ያ ማሳ ራሱ የራሱ እንደሆነ ነገ መትከል እንዳለበት ዛፍ የልጅ ልጅ መትከል እንዳለበት የሚያበስር ለየት ያለ ነው። ከዛ ባሻገር በአበባነቱ ልክ ምርቶቹ ሁሉ በሚሰበሰብበት ሰዓት የሚዘጋጀው በዓል አንዱ ነው ማለት ነው። በጣም ይሄኛው ሳ ምንድን ነው? ይሄ ማለት እጅግ የተለየ አንደኛ ስውር ነው፣ ተሸፍኗል። ገዳዩ ውስጥ ያለ ሰላም፣ አንድነት፣ አብሮነት፣ ፍቅር የተያዘ መሆኑን የሚያበስር ነው። ሁለተኛም ደግሞ ይሄን የሚበላበት ሰዓት ለሰርግ፣ ለተለያየ ፕሮግራሞች፣ ለበዓል ዝግጅት የሚበላ ነው። ይሄን ደግሞ ለየት የሚያደርገው ምንድን ነው? በእናቶቻችን ያለ ቢሆንም በአሁኑ ሰዓት ከተለያየ ነገር መመገብ በሚቻለው ጣሊያን ቶሪኖ ከተማ ተመዝግቦ የሚገኝ ነው። ያስመዘገብኩት ሲፈታ ይህንን ይመስላል። ምክንያቱም ነጣ ብሎ ለየት ያለ ጣሊያኑ ራሱ ተቆጮ ነው። በጣም ለየት ያለ ነው። ልክ ይህንን ምንድን ነው ቅድም ሰላም፣ አንድነት፣ ህብረት፣ አብሮነት ስንል ምንድን ነው ተሸፍነው ነበር። እንዲህ ገለጽ ስታደርገው እውነትም ጣፍጥ የሚል ብዙ ቦታ ላይ በጣም ጣፋጭ ነው። ብዙ አመት ይቆያ የሚባል ነገር አለው። አዎ፣ ብዙ አመት ይቆያል። እስከ ከ12 እስከ 15 አመት ይቆያል። ጣዕሙን ሳይቀይር ከዚህ ይዤ ሲሄድ ወዲያ በፍሪጅ ውስጥ ነው ያስገቡት። ከዛም በኋላ ላብራቶሪ መግባት ነበረበት። ላብራቶሪ ያስገቡ ይህን እንዲያቆይ የሚያደርግ የራስ ቅመሞች አሉ። እሱ ያዘጋጁት የራስ ያው። ውድ ተመልካቾቻችን፣ ከዚህ በላይ ጥበብ የለም። ተመልካቾች፣ ይህንን ባህል ልናሳድገው ይገባል። በክልልም ሆነ በፌዴራል ባህሎቻችን እባካችሁ፣ እንዲህ ያሉ ትልቅ እናት ጌዲዮ ላይ አሉ። እናንተ መታችሁ አብረን ልንሰራ እሳቸው ጋር እውቅና ልንሰጣቸው ይገባል። ይሄ ደግሞ ሆጨቆ ነው። ሆጨቆ ምንድን ነው? ሆጨቆ ማለት ለሴቶች ብቻ የሚዘጋጅ አራሶች የሚበሉት። ሁለተኛ ምንድን ነው? ባሎቻቸው የሚመገቡት ከእሷ ጋር በመሆን ምክንያቱም ወፍራለች ወይ እንዴት ናት እቺ ሴት አራስ ላይ ቀልቧታል ወይ የሚለው ምንድን ነው? በዚህ ስቲክኒ ነው የምትበላ፣ በእንጨት ነው በስቲኪኒ በራሱ በዚህ ነው የሚበላ። በዚህ ነው የሚበላ። ከምን ይሰራል እናቴ? ቆጮ። ቆጮ ድፍን ከቆጮ ብቻ? ድፍን ከቆጮ ብቻ ነው የሚሰራ። በጣም እናመሰግናለን። ሞራል እንፈልጋል። እንደው በስተ መጨረሻው ይህንን ነገር ለማሳደግ ከክልሉም ከዞኑ የሚጠይቁት ነገር ካለ? በጣም ክልሉ ያለው ከመጀመሪያ ጀምሮ የመጀመሪያ ብሔር ብሔረሰቦችን ምግብ ያዘጋጀሁት አዋሳ ነኝ። እኚህን እናት ልናግዛቸው እየጠፋ ያለውን ባህላችንን በዘመናዊነት መልሰው ሊሰጡን ነው። የደቡብ ኢትዮጵያ ክልል የ12ቱም ዞኖች ጸጋ ድምር ደቡብ ኢትዮጵያ የተፈጥሮ ጸጋ ባለቤት
ብዙ ያልተነገረው ያልተጠቀምን ጸጋ ያለበት ክልል ነውና በዚህ ክልል ላይ በተለይ የኢኮኖሚ ዘርፎች የሚባሉ በግብርናው በኢንዱስትሪ በቱሪዝም በማዕድን ያሉ ጸጋዎቻችንን በደንብ እንጠቀም የብልጽግና ተምሳሌት ያን መነሻ አርገን ነው ክልሉ የብልጽግና ተምሳሌት ሊሆን ይችላልና የብልጽግና ተምሳሌት እናደርግ ያለንን አቅም ጸጋ እንወቀው ከግብርና አኳያ ከወላይታ ሶዶ ከጌዲዮ ጀምሮ እስከ ደቡብ ሞጫፍ ድረስ ያለው የገጽ ምድርና የከርሰ ምድር መቃቅሞችን سنመለከት በተለየ ውሃ ላይንታችን ወንዞች አሉ ሃይቆች አሉ በግብርናው ጌዲዮ ላይ ግብርና ስራ አግሮ ፎረስትሪው ቡናው የተለየ ነው የየርጋጫ ፈይ ቡና የተለየ ነው ጌዲዮ ዞን የሚበቅለው ቡና ለየት ያለ ጣዕም ያለው ለየት ያለ ፍላጎት ያለው ነው ከቡና ቅም አኳያ የስራ ስሩን የእንሳት ሀብቱ ጌዲዮ ላይ ያለ ፖቴንሻል በእጅጉ በጣም ትልቅ አቅም አለ ፍራፍሮን በዛ ልክ ነው አቅም የጌዲዮ ዞን ብቻ ብትወስድ ወላይታ ዞን ከብላተ ወንዝ ተፋሰስ ጀምሮ የዳሞታ ተፋሰስን ጀምሮ ያለው አቅም በእጅጉ በጣም ትልቅ የግብርና ፖቴንሻል አለው ጋሞ ዞን በርካታ ወንዞች ያሉበት በርካታ በተለይ የቆላ ፍራፍሬ የደጋ ፍራፍሬ ያሁን የ40 ምንጭ ሙዝ የጨንቻ አፕል የ40 ምንጭ አሳ እንደ ሀገር የሚታወቀው የግብርና ምርት 40 ምንጭን እንግዲህ እንዳያችሁት በቱሪዝም ያለው ፖቴንሻል በግብርና ያለው ፖቴንሻል የተደለለ ነው በጣም ትልቅ ነው ኮንሶ ዞን ብትወስድ በሰብል ልማቱ ኮንሶ የኮንሶ ህዝብ ታታሪነታቸው ምርት የማይሰጥ መረትን ምርታማና ለሰው ልጅ ኑሮ ምቹን ያደረጉ ታታሪ አርሶ አደሮች ናቸው ጋርዱላ ቢተር ጋርዱላ ዞንም እንደዛ በጣም ታታሪ በደርቅ ጊዜ እንኳን ምርት የሚሰጥበት ውሃ ይቀባስራቸው ባህላዊ እውቀት ኢንዲጂነስ የሆነ እውቀት የውሃ ይቀባስራቸው አመቱን ሙሉ ምርት ማግኘት የሚያስችል እንደም ደግሞ ምርቱን እንዳይበላሽ እንዳይበሰብስ የምርት ማከማቻ ጎተራ ምረት ውስጥ ቆፍረው ነው የሚቀበሉትና ምን ያክል ጸጋ በያከበ እንዳለ የእንሳት ሀብት ልማቱን በዛው ልክ ጋርዱላ ላይ በተለይ ጋርዱላ ተራራውን ተፋሰሱን ይዞ ያለው ፖቴንሻል በእጅጉ በጣም አለ ዞን በግብርናው ዘርፍ ያለው በእንሳት ያለው ወይጦ ወንዝን ይዞ ያለው ፖቴንሻል በጣም ትልቅ ፖቴንሻል ደቡብ ኦሞ በጣም ትልቁ የኦሞ ወንዝን ይዞ ያለው የግብርና ለኢንቨስትመንት በእጅጉ በጣም ያልተነካ በጣም ለም የተፈጥሮ ጸጋ ያለው አርብቶ አደሩ በራሱ አናኗር ደግሞ በጣም በርካታ እንስሳትን የሚያረባ ለንብ ማነቡ በጣም አሳ ምርት ጋር ተያይዞ የቱርካና ሀይቅ የኦሞ ወንዝ በጣም ትልቅ ፖቴንሻል ያለው ዞን ነው የቡርጂ ዞን የጤፍ ምርቱ የቡርጂ ቦለቀው በጣም ከፍተኛ የሆነ ፖቴንሻል አለ አማሮ ልክ እንደ ጌዴኦ የአማሮ ቡና ለየት ያለ ጣዕም ያለው እና የአማሮ ተራራ ሰንሰለታማው ተፋሰሱ በእጅጉ አባያ ወንዝ አለ እሱ አካባቢ ያለው ፖቴንሻል በጣም ትልቅ ለግብርናም አግሮ ኢኮሎጂ የተለየ ነው አሪዞን ያለው ፖቴንሻሉ በጣም ሰፊ ነው ጎፋ ዞን ያለው ፖቴንሻል የሰብል ልማት በቆሎ ዘልጡ ለውዙ ኮሪማ በጣም ቅማቅመም ላይ ጎፋ ዞንም በጣም ትልቅ ፖቴንሻል አለ ባስኬቶ ቡናውም ቅማቅመም በጣም ትልቅ ፖቴንሻል አለ 12ቱ ዞኖች የየራሳቸው የተለየ ጸጋ የተለየ አቅም ያላቸው ሎጣ ዳኑ ኒና ጊዳባታ ኦ ኦ ሃያ ሲቢ ሁሉሌ ሰላም በተገኘበት ሁሉ መያዝ አለበት ውድ ተመልካቾቻችን ባህላችን ነው በደንብ በለ ተረጋግተን እንደንቀ ግዴይ ዮያ ግዴይ ዮያ ግዴይ ዮያ